ጤና ያስጥልኝ ወዳጆቼ። ይህ የሳልቃን ዩቲዩብ ነው። ሳልቃን ዩቲዩብ ሰብስክራይብ በማድረግ ቤተሰብ ነው። ካልሆነ በስተቀር መችድል ይሰጠኝ። ሲሳይ ክብረት የህግ አማካሪና ጠበቃ ባካበት ነው። ከፍተኛ የስራ አለምድ የኢሚግሬሽን የቤተሰብ የመኪና አደጋ የትራፊክ ጉዳዮችን በፍጥነት በትጋትና በጥራት እናስፈጽማለን። ለበለጠ መረጃ በስልክ ቁጥር 206-353-9747 ይደውሉ። ሲያትል ዋሽንግተን። ዌብሳይታችን www.sisailawfirm.com። ሲሳይ ክብረት የህግ አማካሪና ጠበቃ። የነገሩንም ማትረስ የለመኑንም ማትናሳ ቸራ መልአክ ናይና አባት እባክህ ለመነኝ ሰማ መቼም በጠይቅህ ተሳፍረኝ ወጀሰፊኝ ነኝ አባት ሁሉም ማድረክ ተቻለ ላንተ ሁሉ ይታያል ነኝ አባት እባክህ የድነት ኑሮ ግሽግሽ ምርር ብሎኛል እባክህ በቃ በለኝ በቃ በለኝ ከላይ ላይ ንቅል አድርገው ሰድልኝ አባት አይል በቃ እስከዛሬ በቃ አዲስ ይወስደኝ ከሰው ሁሉ መንጭቀኝ አለውበት ከዚህ ሰፈር መንጭቃ አውጣ በቃ በለ እስከመጪ ነው አባ እስከመጪ እስከመጪ ያይት መጭቀውኝ እስከመጪ ተዋስ ወጣ አብሮኝ ወጣሉ ማታ ተከተለውኝ ከባ አሁንም ይቀራቸው እጃቸውን ታጥቦ አብሮኝ መብላት ይቀራቸው ምንም ይቀራቸው ነገር የለም ነክሰው ከቤት እስኪያስወጡት እንጠብቅ አንዲሽ የልቤን ካሳካል ሁሉ ነገር ካስተካከልክልኝ ግቢን ጃንጥላ በጃንጥላ አጥረቀልቀዋል አንተ ለሰለታ አብቀ በቃልኝ በቃልኝ ምርር ያለኝ በቃልኝ በቃልኝ እንደ ደከመኝ ድህነት ደከመኝ በቃ ይበቅ እንዲ ሸይነን መቀጣ እና በከዛልኝ ሲም በሰጣት ሻሊ ነበር መታረገው ነገር ያፈከረ እሺ እሺ ነው ይቀጣ እንዲ ማላገኙን ጫማን ይሰጣብኝ ገንዘቡን በሰጣት ሻሊ ይቅርታ በእውነት ነው ይቀጣ ይሄን ነው ይገዛል ፍቅሬው ልስሚኝ ታቢ ተላለፈ እዚህ በደረሰ ነበር ዶክተር የሰላም ነው እንዴ ሰማኛ ሰላም ነው ሰላም ነው እንዴ ሰላም ነው አለ ነው ወደ ሰላም ወደ ሰላም ወደ ሰላም ሰላም ነው ዘራፍ እኔ ሰው ዘሬ ውስጥ ከሰይ ድሮ ሰውስ ዶክተር
እስካሁን ተኝታል? አረ ዘበኛና ዞን ይደገፋል እንጂ አይተኛም ጌታ እንዴነ ተባረክ እድሜ ይስጥ ጨምሮ ይስጥ ዘር ይባረክ ወልደሳም ዘርተቃም አገኛ ተጣ በመድር ምጮቱን በሰማይ ገነቱን ጌታ ይወርስ ተባረክ ዘር ይባረክ ዶክተር አመሰግናለሁ እድሜ ይስጥ ተባረክ አገኛ እሺ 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 እድሜና ጤና ይስጥልኝ ዶክተር እሺ እሺ ዶክተር እንደው እንደ ጸበለቃ ውጪ ያደርነ እንዴ ብርዱ ባንተ ክሊና ብቻ ምቻል መስሎ ነው መስጠትም ብቻ እድሜ ይስጥላንተ በነገራችን ላይ ሳምከኝ ኦ ሶሪ የሲስተር ነገር ቋሪ የደረሰባት ነገር በጣም ያሳዝናል። ባከሷም መጠንቀቅ ነበረባት። ልጅቴ ይመጣል ብላ ታስባለች ፍቅር። የምታገባውን ባልጆች ወልዳ በፍቅር በሰላም ለመኖር ነው እንጂ የምታስበው ይሄ ይመጣል ብላ እንዴት ትገምታለች? መገመት ነበረባት? እንደዚህ ሰው በተጨቃከነበት ዘመን ንብረቷን ስታስመዘግብ እንዴት ትገባለች? ከዚህ ከምስኪን ላይ ተካፈለ ደና ሰው ቢያገኝ እንዴት ሊያረግ ነበር? ያሳዝናል። እኔው አንቺ እንዴት ነሽልኝ? ደና ነኝ። በቃ በኋላ ምሳ ጋብዝሻለሁ። እስከዛው እቺን ያጃት። ባይ አንዲኔስኪ አብት መስኮቱ መፈጆ ነገሩ ከፈትሽው አይደል መስኮቱ? ቴንክ ዩ አንዴ አሬ እኮ ዲግሪሽ የገባሁት እሷ ሱቅ ለሱቅ ልትልከኝ አይደል ዶክተር? እውነት ነው ዶክተር፣ እኔ አንተን አክብሬ ነው እንጂ እንደሷ ትሪትመንት ቢሆን አይደለም 8 ወር 8 ቀን እዚህ ክሊኒክ አልቆይም። ትዛዝ እንኳን ስታዝኩ ታናሽ ካላታት ስላልተናገሩን እንጂማ የጥበቃ ሰራተኛውን ማን ትዛዝ ስታዛቸው እንኳን አይቻለሁ። ይቺን ማጨራሽ መጫወቻ ነው ያደረገቻት። ይባስ ብላ ቤት ጠርቶ ማዘዝ ነው የቀራት። ይኸውላችሁ እሷ ማዘዝ ባህሪዋ ነው እንጂ ውስጧ ምንም ክፋት የለባትም። እኔንም እኮ ታዘኛለች። ውስጧን ስለማውቀው ተቀይሜያት አላውቅም። እስቲ አንዳንዴም እናንተ መለፏት፣ ቶሎ ቂማት ያዙባት። መታዘዝ ከመስዋዕትነት ይበልጣል አይደል እንዴ ፍቅር? አዎ። ከመቼ ፈጣሪ እስከመቼ ሊዘልቀዋል? ምን አለ ከዚህ ህዝብ ማህል ምንጭቅ አርገብታውጣ?
أنت كو جي سفي نو فتاري بك أبلي سنجر تنيالي دهنت أدرى رسل برسات شتغالات نزي عنام عندي ونجر ونجر واندي بزه فوتون سكي سقالو على سقالكوت ماشي هل يزاري لم دون يلد ولدتو انت نوت ابقى قادر قومياس هل ولا زان دي تزلق قال هلو اين مار من نزاري زقاشي قالو مولو سرارا سلا نبرنا اوقالو سكالي ماشي بطام ودد نو ماركش ودد نو ماركش شي ما هلو هلو እዚህ ምን እንደዛው ነው ያልኩሽን ሰምተሽኛል? አዎ ተማሪዎች አጠገብ ይስላሉ ነው። እንዴ ኑሯ ቢኖሩስ? እኔ ሙት ካረጋለሁ። አዎ እንደሱ ነው የሚባለው እኔ ማር። እሺ? እሺ እኔ ማር። ፍሬንዶች እስቲ የኛና የሀብታሞች ልዩነት ተመልከቱ። ሁላችንም እኮ ስንፈጠር ራቆታችን ነን። ግን የነሱና የኛ ኑሮ የሰማይና የምድር ያህል ነው የሚለያየው ለዛ ነው የሚያበሳጭ ለዛ ነው የምናደደው
እንለወጥ እንመንጨቀመል ምግብ ቤት ሲገቡ እነሱ እንደሞላቹ ብለው ነው የሚገቡት አ እኛ ፈንጋማስ ምን ወላቹ ብለን ነው መንገባ አያቹ ልጅነታችን ይሄን ነው ማለት እስከመቼ ጓደኞች እንለወጥ አለብን ያሽ መለወጥ አለብን ሁሌ መመክራቹ የመለወጥ መንገድ ነው እንመንጨቅ እንለወጥ ላይ እንدرس ገንዘቡ ቀርቶ እንኳን በግዚያችን እንኳን ይከነቱናል ሁላችንም 24 ሰዓት ነው የተሰጠ የነሱ ግን 24 ሰዓት እዛ درس ነው ለምሳሌ አሁን አንድ የቢራ ፋብሪካ ሰራተኞች ምን ያህል ይሆናሉ ብለን እንገምት እስቲ ቢያንስ ምን ያህል 100 አይሆንም 100 ቢኖሩት በቀን 8 ሰዓት ቢሰሩ ሰንሰሩ ማለት ነው እቺ ደሴ 800 ሰዓት ይሰራሉ በመቶ ሰራተኛ ታዲያ የዚህ የቢራ ባለቤት ቢፈልግ ዋና ቦታ ቢሄድ ቢፈልግ እንደኛ እንዲህ መቶ ቢቀም ቢፈልግ እንደፈለገ ቢሆን ምን አለበት ምክንያቱስ አንዷ አንዱ ካለላት ከሌለለት ታዲያሳ ይሄ አይደል እንዴ ነው ስሚያናደደኝ እንዴ እንመንጨቅ እንተቆስ አንፍሰዝ ሉሲዬ ኢን ዘ ሃውስ ሉሲ ዶንት ፕሊስ ቀሽቀሽ ሉሲ ፋላስ አፋስ ሉሲ ሶስ ከደምኖ አራክራታስ ይለለ አብታሙሽ በረሩ በ200 ጀት እኛ ቀደምናቸው በአንድ ፌስታል ጫት ተዋደው ያለበት ሙስሊም ክርስቲያን ነው ተዘነጋሽ እንዴ ኢትዮጵያ መሆኑ ወርፍ ማሲ በዛይን ራተራራ መላእክት ይከብዳ ከእንደኛ አይነት ከራኝ ያለም ሳይንቲስቶች በእውቀት የላቁ በመርቃና ቃና ስለተደነቁ ሁሉም ይቀማሉ እየተደበቁ አለ ህዘስ ከሌለ ፍዘስ ሶስ ከለመኖ አራቀናታ ስባት ማርም አስብ ይላል ያ ያ ያ ያ ያ ያ ያ ያ ጃባ ነው ይነደ ፍቅር ራሳቴ ባንተራሽ ዛሬ ነጥሽ ነው ምን ሆነሻል ፍቅር አርምክ ዛሬ ማራፈልከሻል መሰለኝ ወይ ማረፍ መሰረፍ ነገር ሲኖር እኮ ነው የምታርፈው ይደላ ነው አንተ እሺ ጫማ ታካርክል እሺ ያው ሰዓት ሄዷል እኔ መግባት አለብኝ ለይ ቶሎ ብለሽ ነይ ወንድዬ አቤት በዛው መኪናን ሙቀልኝ እጅ እሺ ደግ እሺ ወይ ወይ ተው በቃ ተው አቤት አንዴ ካርድ መስጋውን ዝሽልኝ እ የቀደሞቹ ፔሽንቶች ተመዝግበዋል አይደል? የትኞቹ? በማሽን የታዩት? አረ በማሽን የታዩት? እ? ለምን? እንጃ ዝም ብለው ነው የወጡት። ጆን ዲጥሪል ቴው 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 ነው ዲዮን ታባስ ቆይኝ ምለው ይሄ ሁሉ ገንዘብ አውጥቼ ገዛሁት ማሽን የላውንደሪ ማሽን ነው እንደሚመስል ለዚህ ነው እንደዚህ ሀት ሆነሽ የመጣሽ አው እሺ ቢሮ ሄደን ምንም ቢሮ ሜድ ያስፈልግም እዚሁን እንነጋገር እሺ ማሽኑ ከተገዛ 2 ወር አልፎታል ግን በማሽኑ እንዲታዩ ያደረካቸው ሰዎች ከአምስት አይበልጡ ሊሆን ይችላል ለምን መጀመሪያ የቢሮው መራ ይኖርሽ በሁለተኛ በፔሸንት ሰዓት ላይ ነው የመጣሽው ፔሸንት የራሱ ጉዳይ ነው አሁን ነው ማውራት የምፈልገው ንገረኝ ማሽኑ እኮ የተገዛው ማሽኑ ለሚያስፈልጋቸው ፔሸንቶች ነው አይደል እንዴ ነው ወይስ በፔሸንት ህይወት እንድቆምር እየነገርሽ ነው
እኔ ያወራ ያለው ዛሬ ስለመጡት ሁለት ፔሸንቶች ነው። ማሽኑ እንደማይስፈልጋቸው ያውቅ ለምንድነው ያላዘዝክላቸው? እነሱን በተደጋጋሚ የማሽኑ ጫራ ነክቷቸው። ይህ ሲደጋግም ደግሞ ለካንሰር እንደሚያጋልጥ በደም ታቀያለሽ። ታዲያ ማሽኑ እንዲሰራ የሰው ህይወትን አደጋ ላይ መጣን አለበት? እሺ ኒስ ልክሰር? ለኔ ሳይታሰብልኝ? ፍቅር ለምንድነው እንደዚህ የምትሆኚ? ስለምታገኙ ገንዘብ ሳይሆን ስንመረቅ የገባነውን ቃል አስተውሽ እንጂ ይሄ እኮ ሱቅ አይደለም። ክቡር የሰው ልጅ ህይወት ምናከምበት ቦታ ነው። እሺ ማሽኑ ለማዘዝ ተበደርኩት ነው ባክህ። ከየታም ጥቼ ነው ለሱ መፍትሄ አላጣ። ህሊናዬ ሳይቆረቁረኝ ተመችቶኝ የምሰራበትን ስፍራ ፈልጌ እንደመጣው ጠንቅቀሽ ታውቂያለሽ። ኦኬ በጣም ጥሩ። ለውሳኔ ግን በደንብ አስብበትሽ። እንዴት ነሽ ፍቅር? ምን ሆነሽ? አሪፍ ፍቅር። አስብኩበት። ምን አስብበት አልኩ? ፍቅር ለምንድን ነው በትንሽ በትልቁ የምትጨቃጨቀው? ይሄ ጉዳይ ለኔ ትንሽ ነገር እንደሆነ በደንብ አድርገህ ታውቃለህ። አንተ ያልተረዳኸኝ ማን መጥቶ እንዲረዳኝ ነው የምትፈልገው? እሺ እሺ ፍቅር፣ አሁን ከዚህ ቤት እንወጣና እኔ ቤት እንሄዳለን። ውሳኔን ካላሳወቀኝ ከዚህ ቤት ንቅንቅ አለል። እዚሁ ንገረኝ ፍቅር። ምን ሆነሻል? እስቲ ለራስሽ እንኳን ጊዜ ስጪ። የእጮኛሽ ቤት ምን እንደሆነ እንኳን አታውቂም እኮ። እሱን ደርስበታል። አሁን ትነግረኛለህ አትነግረኝም? የለችም። እንደ የለችም? የት ሄደች? የለችም። እሷም ወጣች። ምን ለማለት ነው? ከገባች 10 ቀን አይሞላት እና ቁጭ አድርጌ ልቀልባት ነው እንዲያመጣ። በዚህ ትዕዛዝሽ 10 ሰራተኛ የምትቀጥረው ይበቃሽን ትለኛለች። ለሁለት ሰው የደከማት ብዙ ቤተሰብ ያለበት ብታገኝ እንዲልቱ ሆና ሰጥቶኝ እሱን ታጥጂ ዞጣ እኮ ነው። በቃ ዲቅስፍ አርጋዘኝ ባክ ነው። እንደው ሌላ ቦታ ነው ያው ዶክተርዬ፣ ኧረ እባክህ አድነኝ፣ እያመለጥኩ ነው። ሰውነቴ ሲቀለኝ ይታወቀኛል። ሌላ ማንም እኮ ሰው አይደለም እንደዚህ ያደረገኝ፣ ጓደኞቼ ናቸው። ዶክተር ማስተካከያ ቢሆን ቆይ በእናትህ ግን ወንድ እንዳትቆጥ ሰው አሳውስ እንደምትይ እሺ ተሰማ።
شميزين كسور يقول فيه انا هي مركانة عودة تتصفيش عمزة تصور ما يدك تصبه انا تصور فيني قمور وصور استي قتوال استي تناقر ايا لامن لازين دوك استي تصور تنسى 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 መሲ እዚህ ሀገር ለምን እንደመጣው ታውቂያለሽ? የማስባቸውን ነገሮች ለማሳካት የምወደው ሰው አጠገብ እንደሆነ ፈልጋለሁ። ሁሉንም ነገር አዘጋጅቻለሁ። ነገ ሄደን መፈራረም ለ15 ቀን ሃኒሙናችንን እናሳልፍበት ቆንጆ ቦታ አዘጋጅቻለሁ። እርግጠኛ ነኝ ተወጃለሽ። ግን በጣም ብዙ የሚቀረን ነገር አለ እኮ። ምን? በጣም ብዙ ነገር። እኔ እናንተ በትንንሽ ነገሮች እንኳን መግባባት የምንችል ሰዎች አይደለን። ለምሳሌ የማሽኑ ጉዳይ እንኳን እንዴት እንደጫጫቀን ታውቃለህ? ፕሊዝ። በሳት ስለማሽ ኦኬ ሻላ አነሳበም። አንተ ስለህይወት ያለህ አመለካከት ከኔ በጣም ይራቀ ነው። ደግነትን ወድልሃለሁ። ግን ደግነት ብቻ ኖራል ማለት አይደለም። ነገኮ መፈራረም ብቻ ነው። ፎቶን ደሞ ሌላ ጊዜ እናረጋዋለን። ኤውሎንዲ አንደኛ ነገር በዚህ በጭንቀት ሰዓት ላይ 15 ቀን ሙሉ ሆስፒታል ሁለታችንን ምርቀን ሃኒሙናችንን ኢንጆይ እናደርግ። ሁለተኛ ነገር ደሞ ገና መስክር ማዘጋጀት ንብረት ማስቆጠር ስንት ጣጣለብ። ንብረት በእናንቺ መሃል ለምን? ሌላ ሰው ለምን የሚያስመሰግን ይመስላል? ሌላ ሰው ሌላ ነው። እነሱ ምን አልባት ላይ ይዋደዱ ይችላሉ። ከተጋባንማ አስቆጥረን አስመዝግበን ነው። ለምን? አስመዝግበን መጋባታችን ምንድነው ችግሩ? ለከፉም ለደጉም ሰው እንደሚሆን መሆን እኮ ጥሩ ነው። ይሄን ያን አንተማመንም ማለት ነው። አፍቅራለሁ። ግን ሳናስመለከው ፈራሽ ነው። አሪፍ ነው። ኦፍ ኮርስ። ቋንት ምንድን ነው እንደዚህ ያስጨነቀ? አልገባኝም። ሲጋን ለያያለ ማለት ነው። አዎ። ለዛ ነው ብዙ ያልተግባባንበት ነገር አለ ይያልኩ ያለሁት። በደንብ አስብበት። አዎ ለትሽ ነው። ቆም ብዬ ማሰብ ሳይኖርብኝ አይቀርም። I'm sorry. ለነብረት ያለሽ ፍቅር ይሄን ያህል ካን የሚበልጥብሽ አይመስለኝም ነበር። እንደዛ ነው የምታስብ? እንደዛ ነው የተሰማኝ። እንደፈለክ አርገ መተርጎም ትችላለህ። እኔ ግን ይቀር ይቀራል እንጂ ሀብት በሀብቴ ቢይ ከየትኛውም ወንድ ጋር ቢሆን ሳላስ ቁጥር ሳላስ መዘግብ አልቀበ። ዶክተር እስራ መልከከና ምን በታልገ? አዎ ጋሽ አመኛ በታለሁ። ሀገሬን ህዝቤን ወገኔን ብዬ እንደመጣው ታካለ። ጀሊኔን የሚያቆሽ ስራ ለሰራ አይደለም እዚህ መጣሁት። እንዴ አንተ ታውቃላችሁ? እኔም ብላችሁ ነገር የለም።
ዶክተር ወንዲ ዶክተር ወንዲ ረፍቶ ይቆያል ለመታከም ነው ወይስ ሌላ ጉዳይ አለሽ እናቴን ለማሳከም ነው የመጣሁት ታዲያ ካርድ ቆረጭላቸው ነው ሌላ ኪሚያቸው አይ እሱ ነው እንደልኝ የምፈልገው ይህን ሶስት ቀን በጣም ብዙ ሰው ዶክተር ወንድን ሲያጣ የተመለሰ ከነጋ ብቻ አስራ ምናምን ሰው ተመልሷል አይመጣም እንዲ እንዲሁም ከዛ በኋላ ከጠየቁች ጠቋል ናቸው ቲቸር ጥያቄ አለኝ ጥሩ የቢዝነስ ሀሳብ ኖሮት ምንም ብር ሳይኖር ሀብታም መሆን ይቻላል በደንብ ይቻላል እንዴት ጥሩ የቢዝነስ አይዲያ ያለው ሰው በተለያየ መንገድ ብዙ ካፒታል ማግኘት ይችላል ለምሳሌ ኮራኮራን ማስያዝ የሚያስችል ነገር ካለው ከባንክ ጋር በመነጋገር ብድር ገንዘብ ማግኘት ይችላል ሌላው ደግሞ ጥሩ ቤተሰብ ካለው ደህና ቤተሰብ ካለው ከነሱ ተበድሮ ቢዝነሱን ራን ማድረግ ይችላል ማለት ነው ደህና ቤተሰብ የሌለንስ ቶ አንተ ግን ሀብታም ነህ? ሀብታም ነህ ወይ? በጣም ይገርማችኋል። በጣም ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። አያችሁ ሁላችሁም ከሱ መማር አለባችሁ፣ መጠየቅ መቻል አለባችሁ። እኔ እኮ ይገርመኛል፣ የማይገባንን ነገር መጠየቅ ምን ያሳፍራል? እንደሱ መጠየቅ ነው። እንዲያውም ቤትን በበኛ ተረት ስንት ነገር አለ ካለመጠየቅ ደጃዝማችነት ይቀራል። ሌላም ተረቶች እኮ አሉ እና መጠየቅ አለብን። አንዳንዴ እንደው ወደ ልጅነታችን ብንመለስ ብላችሁ አስባችሁ ልጅ ሆነን እኮ ትዝ ይላችኋል። እያለ ስጠይቅ ትጨርስንን ትዝ ይላችኋል። እና መጠየቅ በጣም ጥሩ በጣም በቃ በህይወታችን አንዱ አስፈላጊውና አንገብጋቢው ነገር መጠየቅ ነው። ጥያቄ ተመልሰላል? አዎ አዎ አዎ። ና መድሽ የሚሉትን ሰማ? ላለው ነው እነሱ እንኳን የሚሰጡት፣ ለሌለውማ ምኑን ያስይዛል? አመድጂ እዚህ ቤት ምን አስይዤ ነው የምበደረው? ምንም ይያዝ ነገር አለኝ? ብቻ ፈርዱላንት። እኔ አባት እኔ እኮ የምፈልገው አንተ ከመምጣት በፊት እነሱ የደረሱበት አድረሰኝ፣ እነሱ ያዩትን ልብዬ ነው የምጨቀጨቀ። እኔማ ሀብት እስካፈራ አንተ ራስህ ትመጣለህ፣ ምን ያደርግልኛል? ያኔ እኔ ያልኩ እነሱ ያዩትን ልይ፣ እነሱ የደረሱበት ልድረስ ነው ያልኩ። መዲህ አይደለ? አዎ እንጂ እኮ ሌላ ነገር አላስቸገርኩ። እኔ አባት ዶክተሩ እንደወጡ ምን ልንበላ ነው? እኔ እኮ መራብ የለብኝም። አለበለዚያ አንድ ሲስተር ሳይ ውልቅ ማለት ይሻለኛል። የትምህርት ማስረጃዬን ፎርጅድ አደረገችው እንዴ? ፎርጅድ? አዎ ፎርጅድ። እንዴ 7 ዓመት ሙሉ እኮ ላቤን ጠብ አድርጌ ነው የተማርኩት። ዲግሪ መቀለጃ እኮ የኔ ዲግሪ መቀለጃ። ደሞዝ ነው? እነሱ ናቸው ያሉት። አዎ ደሞዝ ነው።
ነው ትንሽ ቀን መታገስ ነው የከበዳችሁ? አንድ ወር ሙሉ ምንም ስራ እየሰራ እንዳልሆነ ያያችሁት ነው አይደል? በጣም ነው ተሰዘነ። አሁንስ በዛ በነፃ መሰራው ነው እን ጆነኝ እንዴ? እንዴ ካስተሻለው ብቻ ነው ያለው። ዲግሪ መቀለጃ ወነት ከጻይ እኮ ነው የመጣሽ? ውሃም ቢሆን ለስላሳ ተይለ ስላሳ ወነት ጋሻይል ግዴል ታዲያ ምን ልታዘዝ? ጋሻይሉ ከዶክተር ወንደሰን ጋር በድጋሚ መስራት ፈልጌ ነበር። አውቃለሁ ተጋሽተናል፣ ግን ክሊኒክን ይዘጋውትም የከፈትኩትም በሱ ምክንያት ነው። እርሶ ስለሆነ ያስተዋወቁ እንዲረዱኝ ብዬ ነው የመጣሁት። የግል ጉዳይና ስራን መለየት ነበረብኝ። አሁን ስራውን ብቻ እንዲሰራልኝ ነው የምፈልገው። ደሞዝን በተመለከተ ሌላ ቦታ የሚከፍሉትን ጨምሬ መክፈል ይችላሉ። በሱ ምክንያት ክሊኒክሽ በመዘጋቱ በጣም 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 ሲበዛ ጸጽቶኝ ነበር። ታዲያ አንቺ ይህን ያህል መንገድ ከመጣሽልኝ ሌላውን ለኔ ተይው። አመሰግናለሁ በጣም። ያው እንግዲህ ሽንፈት ቢሆንም ክሊኒኩን ለመክፈት ያለኝ አማራጭ ብቻ ስለሆነ ነው። አየሽ፣ በቢዝነስ ስህተትን አምኖ አውቆ መቀበል አሸናፊነት እንጂ ሽንፈት አይደለም። አይ እሱ እንኳን ተሸናፊ ነኝ፣ ግን ያውቃለሁ የአባት አደራ አለብኝ። ክሊኒኩን ማስፋፋትና ብራንች አውት ማድረግ ፈልጋለሁ፣ ግዴታዬም ነው። አይዞሽ፣ ለሁሉም ጊዜ አለው። ባህሏን የምትወድ ሚስት ጺሙ ኮሰኮሰኝ፣ ጺሙ አደገ ብላ አልስምህም ትላለች። አየሽ፣ እሱን ተቀብላ ወዳ ነው የምትኖረው አይደለም? ታዲያ አንቺም እኮ በስራው ላይ በጣም እንደሚያስፈልግ ከተረዳሽ ጸባይ እኮ ይታረማል። ማንም ሰው እኮ ፍጹም አይደለም፣ ፍጹምም ሊሆን አይችልም። ይህንን አምነሽ ተቀብለሽ በትዕግስት ማሳለፍ ነው ያለብሽ። ለማንኛውም እኔ ሁሉንም ነገር እጨርሳለሁ፣ ለእኔ ተይው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መድሺ እባክህን ያባት እባክህ ልመናዬን ስማኝ፣ በቃ በለኝ። ይህን የድህነት ኑሮ ከላይ ላይ ንቅል አድርገህ ወደዛ ጣለልኝ። ይኸው ከሰው በላይ መጽሐፍ እገዛለሁ፣ ግን አንድ ቀንም አንብቤ አላውቅም። ለምን? ደህና መቀመጫ የለኝማ፣ ደህና ወንበር የለኝማ። መድሺዬ፣ አንተ ግን ሁሉም ማድረግ ትችላለህ። ሀብታሞቹ በረንዳቸው ላይ ተቀምጠው ይው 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 እያሉ እየተንዠዋዠው የሚቀመጥበትን ወንበር አንተ ስጠኝ። እዛ ላይ ቁጭ ብዬ ደገፍ ብዬ ጎንጫት እያልኩኝ የራሴ መጠጥ መጽሐፌን የማነብበት ጊዜ አንተ ስጠኝ። ይኸው እንደምትመለከተው ኔ አባትችን ሎተሪ ቆርጫለሁ። አትታዘበኝና የኔ ጌታ አንደኛና ሁለተኛዋን ብቻ ከእንግዲህም አልጨቀጭቀ ዞር ብዬ ማንተን ከማመስገን ውጭ አልነዘንዝህም። የኔ አባት በቃ በለኝ፣ መንጭቀኝ፣ ከዚህ ከድህነት አረንቋ ንቀልኝ። መድሽዬ ከፍታው ላይ አድርገኝ። ሄሎ ጋሼ፣ እንደምን ዋልክ? ሰላም አልክ? ሰላም ነኝ።
ስራ ጥሩ ነው? እግዚአብሔር ይመስገን። እስኪ በኋላ ቤት ወጥበል። በሰላም ነው ጋሼ? እንዴው ላንድ ትንሽ ነገር ፈልጌ ነው። እሺ እሺ ጋሼ መጣለሁ። እሺ በሰላም ዋል። ሰላም ነው? ሰላም ናችሁ? አስቴ አንተ ሰብና አቋያ እስካሁን አይቼብህ ማላውቁ ስሜታዊነት ያንጸባረክ ባንተ ምክንያት ክሊኒኩ አንደ ተዘጋ አትርሳ ባንተ ምክንያት እኔ ምንስ ማስይ ሳንተ ሹሙ ተካይተ ሹሙ የኔ ነው የራስሽ ግንሽ አዎ በዚህ ድሜሽ እኔ ምን ልበይ ከኪስሽ ብር አውጥተሽ አንለት ያልሽ የከፈልሽ እ? እይ ላባ ቆይ አሁን ፍሎሽ ደሞ ላሳያችሁ አም ያምራ እዚህ ምን ከባድ ሲል ይጠራ ታይ ወጥሽ ከፈለጉኝ መልስ ይደውል እንዴ የምትፈልገው ስልክ ቢያንስ ስካዛ አሁን ከራሱ ጋር ቢያንስ ስቦትት ነው ካጠፍ ይረጋል አሁን ማታ እህ ስከሰላት ነጥዋል እልጅ ቀማል እንዴ ማ ተስፋ ደረ በጨራሽ እንዴት እንዲል ትቻልሽ እርግጠኛ ነሽ እንዴ አው እርግጠኛ ነኝ ለማንኛውም መጠርጠራ ይወጣሽ ነው? አዎ ታክሲ እዚህ አካባቢ ያገኛል? ችግር የለም መኪና ስላለ የተወሰነ መንገድ ሻልሻለሁ። ሄሎ ደስቢ እንዴት ነህ? ሰላም ነው? በቀደሚያ ያልከኝን ያው ግቢ ውስጥ አንድ ቪትዝ መኪና አለች በሱ አራይድ ምንም ምንም እየተጠቀምኩባት እንድትገለገልባት ፈልጌ አው አንዴ የናትን ሁለታ መቼ ማረሰ ነው አ ጫትቀማለህ እንዴ ማ
أني؟ بس ما عمول بسكت. أني إنه؟ لا توشي. كان نتوافق. أني كوس كزاري من نتوافق مسلم. هلي هلي كزم ببلن وابرنا من نورو. أني تعتني؟ ها؟ أنا أعرف أن هذا المكان هو الذي يحصل على المكان. وندي نسجع ثالي وندي؟ آه كذي بوالا يستعفو بوالا تنسي مستاقو لامجين لرسا ماش شكرا لو؟ آه شكرا لو اي بروفيشنال ادل دكتور وندرسا نجو وندي ستين لرسا ماش بيشان تيامت ابا ما نمسي مزي سيدنا برمس مغال فلق من السلام. لابتوب ماله لانش لا تمرتي تا مشال منو جات كمال ادل ما انا تو استينا تا كمال ايهو ليه ننسى فاته منو بتام تاسازنالي شي عندي هي اللي يبو شي قتلنا جرينتي سواش لو ركوتا طرونو سيرين بزي لكو بيا دكك ليلا انت مالتي انت لو ركورتا تانيا كوبت على منشيني اسكمي اي كرتا سوغان لا شكرا لا ماشي كان قرات مزيان تشعل بيا كرتا زدرا يهو بطارك او ثانك يو انتربرير تسفهون How do you find my office? Wow, I like it. So beautiful and neat. Oh, thank you. تمرت بيت وجه الديزاين ات النسخ نا قنجه بيرو منور انا باج. This is a secret behind the development of developed country. I need to منناغاغر انشلال. لمن بجلس وطال ناتلو من البر. انجليزي كونكو من نجر بركاوندي. كونكو كتر رجعتوت. انيني مثل بكوت نجر سلالات. انجليزي من نجر جمراتوت. هل يمكنك ان تكون هل يمكنك ان تكون هل يمكنك ان تكون سيكريت نجر غولن سلالات سمو مسالش اندي. هل يمكنك ان تكون سمي. انيني من بنجليزي شابه. انيني هل دنكو رد لومشي. كان عندي نيوارا ايه تيالك اكيني
ቆይ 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 አባባ ለምንድን ነው ይዞልሽ የመጣው? አባባ እንደምወድ ታውቂለ? ስለዚህ አንተም ይዘህ መጣህ ነው? አባባ አረ ሳቂ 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 አይ ምንም አልጠጣም። አይ ምንም አልጠጣም። ቆይ እንደውም አሪፍ ቀን መጣለ። እኔ ምንም አልጠጣም። ምንም ችግር የለም። ዛሬ ረፍት ቀኔ ነው። ለቅለቅ ብዬ ትንሽ ልምጣና ትንሽ ነገር ቀማምሰን ዛሬ በደንብ ተጠጣለ። ተጣለታል። ሄብታ እንዴት ታድሏል? መድሺ እዚህም አለ አንተ በሁሉም ቦታ አለ። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መድሺ ለጨቀጭቅ አይደለም የተነሳሁት ላስታውስ ነው። መድሺ አንተ ልቤን መሻት ታቃለ በቃ ይሄው ያሳየህ ነው ዙሬን ያሳየህኝን አትንሳኝ። ይሄው ሁሉንም አይቻለሁ አትንሳኝ። ማዲሽ ለሌላ አይደለም በቃ ምንም ለጭቅጭቅ አልተነሳው ብቻ መንጭቀይ ማዲሽ በቃ በለኝ። በቃ ያየው አይደል በቃ ያሳየህ ነው አትነሳኝ ምን ያባ ደሞ ይሄ ምን ይሆን? ሀብታም መቼም በሽታ ያጣው ይሄን ኮሎ ወገቡ ታዞለት ይሆናል። ወይኔ ጉድ መድሺ ጤናውንም አደረ ጤናውን እንዳትነሳኝ አደረ። ሀብቱንም ስትሰጠኝ እነሱ ብዙ ነገር አለባቸው ሀብቱ ሲሰርስ ይመጣላቸው እኔን ግን ጤናዬንም አበሩ። በቃ መንጭቀኝ በቃ ላስታውስ ብዬ ሰው አብሮ አድጎ ይሄን ያህል ሊያያል። ነይት ክለብ ሰይ ነው እዚህ መብራት ይጠፋል እንዴ? እንደው ጎድ ጎድ እንዴ መብራት እና ማጣ ሰልችቷችሁ በዚህ ተጀመረ አያምጣ በግለሰብ ደረጃ ግን እንደዚህ ይቻላል? አደራ መዳን የለም አሁንም መጨቀጭቃለሁ አሁንም ካለውበት መንጭቀኝ ሌላ ምንም አይደለ። ተስፋዬ ሄሎ ይሄ ክለብ ውስጥ ነው ያለሁት። ማታውታ ና እናቴ
ناستي. ليش يتسبش؟ ها؟ كم في؟ لك هولو نقر كان لبيت الدرس ما سمتاتي تشارع لدل؟ برك هالا من شقر هالا ولا نوم؟ آه. هولو نقر بجن ريموت كنترول بل؟ آه. عيوتك. بدل بيا عيوت هالا؟ يددا. اشي. አጥለኝስ ምን አማራጭ አለኝ? ምን አልገኝ? አይ ቸርስ ያዝ የቤቱ ነገር ነው ደስ ይለኝ። ከንፈይ? እንዶ ምንም የግራጉና ለሰኛ እኔ መሰለ ቤት ይዘህ እንዶ አምጣምጣ ሴት አላሰኛ። ቆይ ትንሽ ልስራ። ሰራሰራ አላርግ ትንሽ። እ? ጓደኞቼ እትና የጥለውኝ ይደዋል። ትንሽ ልስራ። አይደል? ቼቶች እት ይሉብን አርባላስ። አ ቼት ይዳ ምን መሄጃላችሁ ብለህ ለካ ሪሞት ኮንትሮል ብለህ ለክና አጫታ ነንዘረጅ አይ ቶባክ ምን ችቦ አለሽ ችቦ ማለት ችቦ ደሞ ችቦ አላችኋቸው አይ እናንተ አብታቡት ማታውጡ ስም የለም ጥራት ሸኝን ሸኛታለሁ አብረው ሸኛቸው አይ እዛው ተቀመጥ በጣም ስለምወዳት ማጣት አልፈልግም ክንፍዬ ባይሆን እኔ ልጋብዝ ዛሬ በኔ ነው ግብዣው ዘና በል ግዴለም ግዴለም እቤትም ቢሆን እኔ ነኝ መከፈለው አትሳቀቅ እኔ ምለው ክንፍሽ ቀደም ስገባ ኤቲኤም አይቼ ነበር የቱ ጋር ነበር ያየሁት አይ ያው ወጣኩ አራጫት እናንተ ምን አለባችሁ ሁሉ በጃችሁ ሁሉ ወደጃችሁ ፈጣሪን ፈራችሁ እንጂ ያንዳንዳችሁ እኮ ግቢያችሁ ባንክ ተከፍቶ ነበር ምን አለባችሁ ጫዳ አለ ዘንድሮ አንኒ ምን እዚያውን ስገባ አንተ መግቢያ ጋር ያለው የሚቆፈረው በራ ተገቡ ላይ ነው ቀላቀል ነው ያንተ ነው እሱ እንደውም አጠገው ያለውንም ጨጣይቀያቸዋለሁ እንግዲህ እሺ ካሉ እሱንም ልገዛው አንድ ላይ ቢሆን አይሻል ግዛው ምን ቁጥ ቁጣ አስገዛ ሰፋ አርገው ግዛው በእናትህ በቃ በእናትህ ፍቅሪ ምርር ይልኛው ደስ ወደት ምን ነው ደስ የት ሊድ በቃ ምሮና በቃ አንተ የት ሊድ በእናትህ በቃ ቀበረኝ እንዴ ምን ነው በቃ ቀበረኝ እንዴ በቃ የት ሄዳለሁ ምን ነው ይጃለኝ በእናትህ እሺ በለኝ በቃ ለፋሽ ደህና ዶክተር ወንዴ ሩም ስሪ ያሉት ፔሸንት ወጡ እንዴ አ ህክምናቸው መጨረሱ ዶክተር መሰረት ነች ያስወጣቻቸው ታሽ ሩም ስሪ ያሉት ፔሸንት እንዲወጣ ያረክሽው አንቺ ነሽ? ለምን? ሌላ ከፋይ ስለመጣ አስወጣቸው። መክፈል ካቆሙ 3 ቀን አልፏቸዋል። ታዲያ መክፈል ስላቆሙ ህክምናቸውን አቋርጠው መሄድ አለባቸው? አዝናለሁ። ታካሚ ባልነበረ ሰዓት ተባብሬያቸዋለሁ። ካሚ ሲመጣ ግን አልጋ የለኝም ብዬ መመለስ አልችልም። ይሄ መንግስት ግብር አለብኝ። ኦኬ ዶክተር እኔ ቦታ ሆነ ነገሮችን ለማየት ለምን ያቀተ? እኔ እንዳንተ 100% ሐኪም አይደለሁም። 30%ቱን ነጋዴ ነኝ። የሰራተኛ ደሞዝ አለብኝ፣ የጥበቃ ከፍላለሁ። ያንተ ደሞዝ ብቻውን ናላ እንደሚያዞር ታውቃለህ። አዝናለሁ። እንዴ እንደምታስብ ቀድሜ ማወቅ ነበረብኝ። ይሄ ማግኔት ታይዋለህ? የዩት ፍልስፍና እዚህ ውስጥ ነው ያለው። ትልቁ ማግኔት መሆን ነው የምፈልገው። ትልቁ ማግኔትን ስትሆን ሁልጊዜ ትንንሾቹን ወደ ራስህ ትስባቸዋለህ። የምፈልጋቸውን ነገሮች በሙሉ ወደ ራስህ ማምጣት እፈልጋለሁ። ልክ እንደዚህ
ልክ እንደዚህ ሰውዬ በዚህ ገንዘብ ወዳድነትሽ ሁሉንም ነገር ማግኘት ምን ይመስልሻል? Of course. አንተም ከቻልክ እንደ ትልቁ ማግኔት ነው መሆን መቻል ያለብህ። ትልቁ ማግኔትን ስትሆን ሁልጊዜ ትንንሾቹ ወደ አንተ መሳብ ትችላለህ። እነሱ አንተስ ካላላቀቀካቸው ድረስ በዙሪያ ከበው ይኖራሉ። የምትፈልጋቸው ነገሮች በሙሉ አንተ ቁጭ ባልክበት በስበት ኃይለ ታመጣቸዋል። ከስራለው ታንቱ ኮስተንጂ ክሊኒክ ውስጥ መሰራ አለ መስለኝ ያለኝ ምን ታደርጋለ ዶክተር ሲስተም እኮ ነው እያንዳንዱ ነገር ገንዘብ ይፈልጋል ከጓንት ጀምሮ ወጪ ያስወጣል እንግዲህ እንደበለጸኩት ሀገራት ሀገራችን በነጻ ህክምና መሰጠት እስኪጀምር ድረስ ክሊኒኮቻችን በሙሉ የሱቅነት ባህሪ ሊኖራቸው ግድ ነው ልጅ ያለሽ አዋ ስለመንከባከብ ስለመትከል ያወራሽን ትዝልሻል? አሁንም ግቢ ውስጥ ያሉትን አበቦች መንከባከብ ደስ ይለኛል። ታዲያ አበቦችሽን ስታሳድግ የሚያስፈልጋቸውን ነገር መስጠት አለብሽ አይደል? በደንብ እንጂ። እንዲያውም ከዘመኑ ሰዎች እነሱ አይሻልም ብለህ ነው? የውስጤን ሁሉም አማከራቸው ጓደኞች ይሆናል። እኔ እንኳን ስላውጭሽ አነሳሁት ስለመስጠት ማውራት ፈልጌ ነበር። አንቺ ላውጭሽ ገንዘብ አልሰጠሽም። አውጭም ላንቺ ገንዘብ አልሰጠም። ሁልጊዜ ስለመስጠት ስናስብ አይምሮአችን ላይ የሚመጣው ገንዘብ ስለሆነ ነው እንጂ ብዙ የሚሰጡ ነገሮች እኮ አሉ። ፍቅር የሚሰጥ ነገር ነው። ክብር የሚሰጥ ነገር ነው። ሌላው ቢቀር ሰላምታ እኮ የሚሰጥ ነገር ነው። የተሰጠን ነገር ሁሉ መልሰን እንድሰጥ ነው የተሰጠን። ሄሎ ሄሎ፣ እንዴት ነህ? ደህና ነሽ? ታዲያስ? ደህና ነኝ። ውሎ አሪፍ ነው? ቆንጆ ነው። አንቺ ጋር እንዴት ነው? አሪፍ ነው፣ ግን ከአንተ ጋር መጫወት በጣም ናፍቆኛል። እውነት? ለነገሩ እኔም ናፍቀሽኛል። አንተ ያወራህ እኔ ዝም ብዬ ሳዳምጥ ጥቡል እንኳን አይሰለቸኝም። ታዲያ ለምን ክለባት ማለት ነው? ዛን በቃ እሺ፣ መጣ መጣ ቤት ገብቼ መጣ። እሺ ይቻል ባይቻል። Hey Wendy. Hello. ሰላም ነሽ? ታዲያስ? እንዴ? መሲ? እዚህ ምን ትሰራለሽ? ወንዴ ጋር መጥቼ ነው። እንዴት ነሽ? ስራ ጥሩ ነው? ጥሩ ነው። አይዞ ካለመድሽ ምንጭቅ ብለት ወጣለ። ዋናው ታክተ መጸለይ ነው። እሱ እኮ አይደለም ለሁላችንም እኩል ነው። ዋሳንቱ አይል የሚያዝቃምጡ አይል መድሽዬ፣ እናቴ ክብር ይመስገን፣ ይክበር ይመስገን። እንዶ ኦርዳንስ እንዶ አስመንጭቀን። አይዞ ትመነጭቃለ። እኔ ያየሁትንማ ታያላችሁ። አይዟችሁ። የት ነው ግራጁዌት ያደረግሽው? ባህር ዳር ዩኒቨርሲቲ። ዋው ባህር ዳር አላቃትም። አሪፍ ከተማ ነች ይባላል።
አዎ በጣም አሪፍ ከተማ ነች። አንተ ሴት ነው ግራጁዌት ያደረከው? እኛ አንድ ግቢ ነው የጨረስነው። አዎ ጅማ ዩኒቨርሲቲ ነው የጨረስነው። ለዚህ ነው በቀላሉ የተግባባችሁት? አዎ። ተስፋ? አቤት። ተጫወት እንጂ ምን ነው ዝም አልክ? እየተጫወትኩ ነው። እኔ ማለት አንተስ የት ነው ግራጁዌት ያደረከው? እኔ ጽጌ በሻ። ዋው ዩኒቨርሲቲዎች በጣም እየበዙ ነው አይደል? በጣም በስተዋል። በጣም የት አካባቢ ነው? አይ አንተ አታውቀውም። እስከ 8 ነው ኮሌጅ ምናምን እንኳን የላቸው። የተናገርኩት ያስቃል። እጄን ታጥቤ መጣሁ። ዋው ግልጽና ተጫዋች ነው። በጣም የሊና ባል እኮ ነው። እና አላስተዋወቀችም እንዴ? ባል አይደለም ጀስት ጓደኛዬ ነው። ድሮም አንተ እንደዚህ አይነት ቦታ መጥራት ነው? ሶፊ ጥላኝ ትሄዳለህ? ሄድልን ስትሉኝስ? ማን ይላል? እጄን ታጥቤ መጣው ብላል እንዴ? በዛው ሄድከው? አረ ታይ እንጂ እኔንም አያሳትፍ ጨዋታ ሲጀምሩ ታዲያ በግድ አሳትፎኝ ብዬ መለመን ነበርብኝ? ማስተዋወቂ ይውልሽ። ከዚህ በፊት የሰውየም እንደሰማ አላቀ ፊት ለፊት የቆጭ ብላችሁ እንግሊዘኛ ወራችሁ ሰምቼ እንዳልሰማ መቼም ሆድም አይችል የለም ብዬ አንገቴን ለፍቼ ወጣሁ። ዛሬ ደግሞ የባስ ብላችሁ ፊት ለፊት የት ዩኒቨርሲቲ ነው የተማርሽው? የት ዩኒቨርሲቲ ነው የተማርከው? እንዴ ቆይ ሰውዬ እኔ ስኖር ብቻ ነው እንዴ እውቀቱ የሚታየው? በጣም ታሳፍራለሽ። ግን ቆይ አንተ ለምንድን ነው በራስህ አትተማመነው? እንዴት ተተማመናለሁ? አትጥልኛ እንደዚህ አይነት ቦታ እንዴ? እኔ ሱቅ ጥቁጭ ባለ ቁጥር አንድ እንግሊዘኛ የሚያወሩ የአፍሪካ ህብረት አረገኝ እንዴ? እኔን ምን ሰምቶ ነው? ካሳፈርኩሽ አትጥሪ። በዛው ራስ ይሁን ትለሽ ተሰብስብ እንዴ? እዚህ ሰፈር እንደውም ካላውቅም ነበር። ብዙ ጊዜ እንድትመጪ ጠይቄሽ ነበር፣ አልፈለግሽም። ሀሊና ይተዋለች። ምን ነው? አይ ጀስት ለማውቅ ያለ። መቼም ጥያቄሽን እንደመልስ እንደማታስገድጅ እርግጠኛ ነኝ። ስለ ሽኝትሽ አመሰግናለሁ። ሰላም ደር። ስለአንተ ሳስብ ሁሉ ጊዜ የሚከነክነኝ ነው። ብትጠይቅ ይጠቅ። የጋብቻ ጥያቄውን አልቀበልም ካልኩ በኋላ ለምንድን ነው እንዳገባ ድጋሚ ያጠይቅ? ነገ ስለሚፈርስ ትዳር እያሰብን መጋባታችን ትክክል መስሎ ስላልታየ ነው። ማለት ንብረት አስመዝግበ ብንፈራረም ጋብቻው የንብረቶቻችን እንጂ የእኛ የሚሆን ይመስልሽ ነበር? እንወደ ነበር እኮ አይደል? አዎ እንወደ ነበር። ግን እዛ ወረቀት ላይ ብንፈራረም ጋብቻችን ፍቻችን ይሆን ነበር። ሰላም ዳሪ ስትገቢ ደውዪልኝ። ሄሎ የተከበሩ መምህርት፣ ሰላም ነዎት? ወይ የተከበሩ ዶክተር፣ እንዴት ነው? ምሳ ለመብላ ዝግጁ ነዎት? አዎ ተዘጋጅቻለሁ፣ እየጠበቅኩት እኮ ነው። የት ልምጣ? እኔ እመጣለሁ፣ እየደረስኩ ነው። ተዘጋጅተሽ ጠብቂ። እሺ ባይ።
ምን ነው? ምን ነው? አይ ባፍንጫ ሻወራሽ ብዬ ነው። ቆይ ግን ለምን ምትከታተለኝ? ማ? እኔ? እኔ አንቺን ልከታተል? እኔ አላደርገው አላየውሽም ማለት ከታተል ለምን ከታተልሻለሁ? ከነገም አሁን ያየውሽ። ቀደም ሳስበላ ጮልቀስተኛል ታየን? እኔ አንቺን? እንዴ? ለምን ነው ምከታተልሽ? ቆይ አንቺ ራስሽን እንደማን ነው የምታየው? ንገሪኝ። አልተከታተልከኝም? አልተከታተልኩሽም። ለነገሩ እንኳን አልተከታተልከኝ። እሺ አንተ እንዴት ነህ? እግዚአብሔር ይመስገን ደህና ነኝ። ኦኬ ነኝ፣ አሪፍ ነኝ። አሪፍ ነው? አሪፍ ነው፣ እግዚአብሔር ይመስገን። ጥሩ ነው። አንቺ ያለሽ ምን ሆናለሁ? እናቴ ሁሉ ዝግጁ፣ እግዚአብሔር ይመስገን። ምን ሆናለሁ? ምን ያስገለፍጥሻል? በጥርሴ መሳቅ አልችልም እንዴ? ገልፍጪ። አረ ገልፍጪ ግልፍጥ። ወይኔ የወንድስ ትንሽ የመጣሁት ሄሎ ሄሎ፣ የወንዴ ስልክ አይደለም እንዴ? ወንዴ ስልኩን ነቃቶ ተሄዶ ነው መልክት ካለውት። እስቲ ቀይሪው። አማርኛ ላይ አርጊው። ዜና ያያየው ነው። ከመቼ ጀምሮ ነው እንደዚህ አይነት ዜና ማየት የጀመርሽው? ወይኔ ተስፍሽ፣ እንኳን ሲሸጡኝ ሲያሳሙኝ ያውቃለሁ። እሺ ማለት ጥሩም ሴትና ድመት በሞቀበት ነው። ምን በል እንዲህ ስትል የሚያቀሰው እንዳይሰማሽ ያብዬ ነው ደምያሩ። ለነገሩ ወሻና ሲሰጡት ነው የሚለምደው። አንተ በቃ ባይበቃኝስ? ስነ ስርዓት ደሞ አንተ ማፈን ሞልተን እንሳደባለህ እንዴ? ሰምተኛል። ባበለው ባጠጣው ስለ ባበለው ባጠጣው አለች እንዴ? አቤት። መጥቷል እንዴ? ማ ወንዴ? ጥሩ እንደሰን ገብቷል ማለት አልገባም። አዎ ገብቷል። ለምን? ሰው ስለቀጠርኩ ነው። ለዛ ነው። ኦኬ፣ ሌላ ጊዜ መሆን ይችላል። ይችላል እንጂ እስከዛ
ወይኔ ኪሴ ባዶ በነበረበት ሰዓት ሳጣላኝ የራሴን መኪና የራሴን መሪ በጨበጥኩበት ሰዓት እንዴት እናገረኛለች ባብል ለማጠጥቷለች አሁን ይችላል ታረዝም አላችሁኝ ደሞ ካልበላ ማጠጣም ይሄ ከዛቱን ስልክኔ አረጋለ ጉንጫቸው እንደዚህ አንነበረም ግን ከነዚህ አንዱ ያስነሳልኝ ከነሱ አንዱ ነው አረ በማዲስ ወዴት ነው ምን ነው ቤት በጣም ነው የሚያምረው። ምን ነው አመሰግናለሁ ምናምን አይባልም እንዴ? አይ ቤቱን ለሰራው ኢንጂነር ነው ምስጋና የሚያስፈልገው ይሄ ነው። እየበላሽ ተስፍሽ ምንድነው አሊያቀም ከመ ተደግፈ ቲቪውን ታጨራንቃል አንዳንዴ ሽሻተ ቦይዘ ፖሊስ እና ህብረተሰብ ላይ ትታያል አረ አንዳንዴ አየሩን ለኛም ለቀቅ አርግልን አረ ተስፍሽ ምንድነው ነውር አይደል እንዴ ተስፍሽ ግሞሪ አልጋ አስለቀቀው አይደል አላግድልህ እንዴት ነው ተመቸሽ? በጣም ተደውላለሁ ዘሰር
ስ እንኳን መልስ ጋብሎ አላው እኔን አትገባለች አንተ ሰው አይደለህ እንዴት ትገባለህ እኮ እኔን አትገባለች አዎ ታዝዣለሁ እንዴ ነችና ከፈለከኝ ቆይስ ታዲያ ለናግራት እንደነገርልኝ ሊማቱ ነው እንዴ ታዲያ እንድታልከኝ ይቀራል ጭራሽ ታስደምጥበኝ እዚህ ጭራሽ ሰልባጅ ነጋዴ ያደረጋት የሰልባጅ ማሳብሰቦ እኔ ከርሶ ጋር ልጣለም ሄዳለሁ ሄድ እንዳልኝ ሄድልዎታለሁ ምንም ግጭት አልፈልግም ግን አንድ ደግሞ ተጨማሪ መልእክት ላስተላልፍልዎት የጣሪያን ቃና የድሮ ጓደኛዬ የትም አይገኝም እኔ አዋጣሽ ነበር እኔ መስኪኑ የዛሬን አቲ ነገ መነጨቃለሁ ያኔ ደግሞ የተላገኘው ተስፍሽዬ እንት ያለች በሉልኝ እቺን ይናገሩ አትግባለች እኔ ግን ንገሯት በእግዚአብሔር ልጅ እንደምን አደራችሁ ተማሪዎች? ዛሬ መጣሁት ሚስ ሄሊና ጋብዛይ ነው። በጣም ደስ የሚልና ቆንጆ ፕሮግራም ላይ ስለጋበሽኝ በጣም አመሰግናለሁ። በልጆቹ በተማሪዎች ፊት በጣም ነው የምታምሩት፣ በጣም ደስ ትላላችሁ። ስለ ቁንጣን ታቃላችሁ? በምንድን ነው የሚመጣው? በጣም አሪፍ። ቁንጣን ከጥጋብ የሚመጣ በሽታ ነው። ከጥጋብ በላይ ስንበላ ቁንጣን ይዘናል። ሽንታችሁን ወጥሯችሁ ያቃል? አዎ። መቼ ነው ደስ የሚላችሁ? ስንሸና። በጣም ጥሩ። ወጥሮን ስንሸና ደስ ይለናል አይደለ? አዎ። ስለዚህ ወደ ውስጥ ብቻ ማስገባት አይደለም፣ ያለንን ነገር ስንሰጥ ስንቸር ሁሉም ነገር ጥሩ ይሆናል። ሁሉም ጤናና ፍቅር ነው የሚሆነው። በጣም ነው የምወዳችሁ። በጣም ጎበዝ ተማሪዎች ናችሁ በእውነት። እኔ ዛሬ ደግሞ ከእናንተ እጅግ በጣም ብዙ ነገር ነው የተማርኩት። መስጠትን፣ ፍቅርን ነው ያየሁት። እናንተ እንዳስተማራችሁኝ ደግሞ እኔም የተማርኩትን ወደ ተግባር መለወጥ አለብኝ አይደለ? በጣም ጥሩ። በጣም ደስ ይላል። በጣም ደስ ብሎኛል ዛሬ እዚህ ስለመጣሁ። ስለዚህ እናንተ ብለግሳችኋል፣ እኔም ልለግስ። ትፈቅዱልኛላችሁ? በጣም ጥሩ። አሁን ሁሉንም ነገር አውልቃለሁ ማለት ነው። ቢንጂ መስኝ የፈጣሪ ስራ ግን በጣም ነው የሚገርመው። በዚች አጭር ጊዜ ውስጥ ስንቱን አይነሱ አሳየኝ መሰልሽ? በተለይ በተለይ ከዚህ ከተስፋውን ጋር። አረ የምን ተስፋው ነው? ከዚህ ከተስፋ ቢስ ጋር ያሳለፍኩትን ጊዜ ሳስበው እንጃ ወንዴ መካሸ ይመስለኛል። እንደዛ ለማለት እንኳን ትንሽ ጊዜ የሚያስፈልገው ይመስልሽ? ምን ጊዜ ያስፈልጋል? እንደሱ አይነት ጥሩ ሰው አጋጥሞኛል። በዛ ላይ ሚስቱ ሞታበታለች። ሚስቱ ሞታበታለች? አዎ። አልነገረሽም? አታውቂም እንዴ? ማለት እሱ ራሱ ነው እንደዚህ ያለሽ? አዎ። ያሳዝናል። በቃ ምን ታደርጊያለሽ? ያው እሱ ያመጣው ሚስቴ ሞታለች ብለህ ለሰው ታወራለህ? አዎ መሲ፣ ለእኔ ሞተሻል። አንድ ሰው እኮ በልብሽ ውስጥ ከሞተ ያው እንደ ሞተ ነው የሚቆጠረው። እጮኛዬ ነበርሽ፣ ነገር ግን ያኔ በልቤ ውስጥ ያለሽ ቦታ ዛሬ የለም። አውቃለሁ ሰው በጊዜ ሂደት ይቀየራል። ነገር ግን ያኔ ትምህርት ቤት ያፈቀርኳት መሲና የዛሬዋ መሲ ብዙ ልዩነት አላቸው። ምናልባት ወደፊት በሌላ ሰው ልብ ውስጥ
ነፍስ ልዘር ይችላልሽ። እልህኝነት ብዙ ዋጋ ያስከፍልሻል። ሽንፈትሽን እንዳታምኚ እኔ ያልኩት ብቻ ይሁን እንድትይ ይቅርታ እንዳትጠይቂና ነገሮች ወደ አንቺ ብቻ እስኪመጡ የምትጠብቂ ጠባቂ ያደርግሻል። እልህ ፍቅርሽን ይሸፍንብሻል። ይቅርታ መጠየቅ ትፈልጊያለሽ ግን አታደርጊም። መሸነፍሽን አውቀሻል ግን አታምኚ። መሄድ እንዳለብሽ ታውቂያለሽ ግን ከተቀመጥሽበት አትነሽ። በዚህ ምድር ላይ ስትኖሪ ውሳኔዎችሽን በእልህ ሳይሆን በፍቅር ወስኝ። እንደፈለክ አርገ መጥርጉም ትችላለህ። እኔ ግን ይቀር ይቀራል እንጂ ሀብት በሀብቴ ቢይ ከየትኛውም ወንድ ጋር ቢሆን 30 ቁጥር 30 መዘግብ አልከባ። ካልተሸነፉ ማሸነፍ ካልተንቀሳቀሱ መድረስ የለምና ሰው ለጥፋትሽ ተደጋጋሚ እድል ሊሰጥሽ ይችላል። ነገር ግን ጥፋቶችሽን አንድ ሁለት ብሎ ቆጥሮ በልቡ ይመሰክራል። ጨርሶ በደልሽን የሚረሳው ፈጣሪ ብቻ ነው። እስትንፋስሽ ካንቺ እስከምትወሰድ እስከዚያች ወሳኝ ሰዓት ድረስ እድሉን የማይነፍግሽ ፈጣሪ ብቻ ነው። ስለዚህ በእልህ ታስረሽ ቁጭ አትበይ። ከተቀመጥሽበት በፍቅር ተነሽ። ተራራው ወደ አንቺ ካልመጣ አንቺ ራስሽ ወደ ተራራው ሂጂ። It's for now.